ሰላም ሰላም፣ እንዴት ናችሁ? ሰላም ነው። እስኪ ዛሬ ደግሞ ትንሽ አነስ ያለች ስለ ኢትዮጵያኖች የሰሯት ምርጥ አፕ አለች፣ ቻት መደራረጊያ አፕ አለች። እስኪ እሷ ትንሽ ሪቪው ላሳያችሁና ተከታተሉ። ሜዳ ቻት ይባላል። ሜዳ ያው ሜዳ ነው። ልክ እንደ ሌሎች አፕሊኬሽኖች ኖርማል ከፕሌይ ስቶርም ዳውንሎድ ማድረግ እንችላለን። ከጓደኞቻችን መቀባበል እንችላለን። ዳውንሎድ አድርገን ጀስት ሬጅስተር ማድረግ ነው። ልክ እንደ ቫይበር፣ ዋትሳፕ፣ ቴሌግራም እንደምናደርገው እንደሱ አይነት ስቴፕ አለው። እሱን ፎሎ አድርገን ኢንስቶል አድርገን ከጨረስን ኦፕን ስንለው ከዛ በኋላ ስቴፖቹ አሳይቱን ወይም ከዚህ በኋላም ቀጣዩ ኢንስቶል አደራርጎ አሳያቸዋለሁ። ወይም ካልሆነ ግን በቃ በጣም ሲምፕል ነው፣ ግን በጣም ኢንተረስቲንግ፣ በጣም ደስ ይላል። አሪፍ አድርገው ነው የሰሩት። ልክ ፍሬንዶች አሉኝ። አሁን ፍሬንዶች ክሬት አድ ማድረግ ትችላለህ። የሚጠቀሙ አሪፍ አሪፍ ስቲከሮች አሉት። የመረጥ ነው ስቲከሮች አሉት፣ ደስ ደስ የሚሉ ስቲከሮች አሉት። ብር ሼር ማድረግ ትችላለህ። ለምሳሌ ከዳሽን ባንክ አካውንት ካለን ወይም ደግሞ አሞሊ የሚባል አካውንት አለ፣ ከሁለቱ አንዱ አካውንት ካለን ብር ሼር ማድረግ እንችላለን። ሲምፕሊ ጨዋታም አለው። እዚህ በላይ በጣም የተመቸኝ የሽልማት ያለው ያው አሁን ለምሳሌ በ25 የሚጫወት ጨዋታ የተዘጋጀ ነው። ይህ ካለቀ በኋላ 5000 ብር ሽልማት ጨዋታ አለ። 10 ጥያቄዎች ይሰጠዋል። 10 ጥያቄዎችን ካሸነፍክ ያው ተሸላሚ ትሆናለ ማለት ነው። 5000 ለሙሉ ላሸነፉ ተጫዋቾች። አሁን ለምሳሌ 20 ሰው ካሸነፍን፣ 10 ጨዋታው ካሸነፍን 5000 ለ20 ሰው ይካፈላል ማለት ነው። በጣም አሪፍ ነው። ደስ ይላል። እንደውም መበረታታት የሚገባቸው ልጆች ናቸው። በጣም አሪፍ ነው። እንደውም ተጨማሪ ነገርም እንደ አሁን ለምሳሌ ይህኔ ቻነል እዚህ ክሬት አድርጌያለሁ። እንደ ቴሌግራም ቻነልም ክሬት ማድረግ እንችላለን። ያው እዚህ ጋር እንገባና ያው ክሬት ቻነል የሚላለን። ልክ እንደ ቴሌግራም ዩዘር ኔም እንሰጠዋለን፣ ፎቶ እናስገባለን፣ ከዛ ክሬት አድርገን መጠቀም እንችላለን ማለት ነው። ኮንታክት ሊስትም እዚህ ጋር አለን። ያው ኦፕሽን አሉ፣ ቲሞቹ ኦፕሽን አሉ፣ ኖቲፊኬሽኖቹ። በጣም ደስ የሚል ነገር ነው። እስቲ ሁላችሁም ተጠቅማችሁ እዩትና ሞክሩት። በጣም ይጠቅመናል። በዛ ላይ የሀገራችንም ስለሆነ እንደዚህ አይነት ፈጠራዎች እንዲሰሩ ሌሎችም እንዲሰሩ ማበረታታት ይሆናልና ተጠቀሙበት። አመሰግናለሁ።